ሰላም ጤና ይስጥልኝ እንደምን አላችሁ ዶክተር ያሬድ ነኝ በዛሬው ፕሮግራማችን ስፔሻሊ በግንኙነት ጊዜ ችግር ያለባችሁ ወንዶችም ሆናችሁ ሴቶች እንዴት አርጋችሁ የተሻለ ግንኙነት ማድረግ ትችላላችሁ የሚለውን የምናይ ነው የሚሆነው እንግዲህ በተለይ ቶሎ የመጨረስ ችግር ያለባችሁ ወንዶች ትክክለኛው መፍትሄ ይሄ ነው ተከታተሉኝ ለማለት ወዳለሁ ስለዚህ በዛሬው ፕሮግራማችን የምናየው ዋነኛው ነገር ምንድነው ግንኙነት ላይ ማተኮር ሳይሆን ከግንኙነት በፊት መደረግ ያለባቸው ነገሮች መደረግ ስንል ለምሳሌ ማሳጅ ሊሆን ይችላል ቦታዎች አሉ ባለፈውም እንደጠቆምኳችሁ እነዛን ቦታዎች እንዴት መንካት አለባችሁ የሚለውን የምናይ ነው የሚሆነው እሺ በመጀመሪያ አብዛኞቹ በቶሎ የሚጨርሱ ወይም እኔ ቶሎ ነው የምጨርሰው ሚስቴን አላረካትም የትዳር አጋሬን አላረካትም የሚሉ ሰዎች የመጀመሪያው የሚያደርጉት ነገር ምንድነው ቶሎ ብሎ ወደ ፔኔትሬሽን ወይም ብልትን ለማስገባት መቸኮል ነው በዚህ ወይ ደግሞ ከሄዳችሁ አይሰራም ስለዚህ ማድረግ ያለባችሁ ነገር ምንድነው አብዛኞቹ በግንኙነት ጊዜ ያሉ ስንፈቶች ወይም ድክመቶች ምንድናቸው ሳይኮሎጂካል ናቸው ስለዚህ እነዚህን ጉዳዮች መቅረፍ ነው ፕራክቲስ ሜክስ ፐርፌክት እዚህ ላይም ይሰራል ስለዚህ ሞር ምንድነው በደንብ ትምህርት በወሰዳችሁና ግንኙነታችሁን ለማሻሻል በጣራችሁ ቁጥር ሞር የተሻለ ፐርፌክት የሆናችሁ ትመጣላችሁ ማለት ነው ወደ ግንኙነት ቶሎ ሮጦ ብልት ከማስገባት ከመቸኮል በፊት መደረግ ያለባችሁ ሴቷን እንዴት አድርጋችሁ በደንብ ለወሲብ ዝግጁ ልታረጓት ይገባል እንዴት እስከምትቋመጥ ድረስ እስቲ እንዴት እዛ ላይ መድረስ እንዴት እዛ ላይ እንድትደርስ ማድረግ ይቻላል የሚለውን ነው የምናየው በመጀመሪያ የምጠቁማችሁ ማድረግ ያለባችሁ ቦታ ምንድነው ይሄ እምብርቷ አካባቢ ላይ በተለይ ይሄ ሆድ አካባቢ ሆድና ይሄ ክሊቶሪስ ወይም ቅንጥር በተመሳሳይ ቲሹ የተገናኙ ናቸው ስለዚህ ይሄ እምብርቷን አከባቢ ቀስ ይያልክ እየዳበስክ በእጆች ደሞ ትንሽ ዝቅ ብለህ ወደ ከብልቷ ከፍ ብለህ የምታገኘው ፒቪክ ቦን የሚባል አለ እሱ አከባቢ ከብልቷ ትንሽ እጆችን ከፍ አድርገህ የምታገኘው አጥንት ነው ያ አከባቢ ላይ እጆችህን ጫን ያደረክ ከዛ ደሞ ምንድነው የምታደርገው ጀንትሊ በመላስህ ቀስ ይያልክ እምብርቷን መሳም ምንድነው ማድረግ ያለብህ ቀስ ይያልክ ሆዷን አከባቢ ማሳጅ ማድረግ በጣቶችህ ስለዚህ ይሄ በጣም የተሻለ ሰንሴሽንን የሚፈጥር ነው ስለዚህ በዚህ መልኩ መሄድ ይቻላል ሴቶቻችን እንግዲህ ይሄን ትምርት በመውሰድ ለተዳር አጋራችሁ ሼር ልታደርጉት ይችላልላችሁ እንዴት ማድረግ እንዳለበት ጋይድ ልታደርጉት ትችላልላችሁ ማለት ነው እሺ ሌላኛው ከግንኙነት በፊት ማድረግ ያለባችሁ ምንድነው በመተሳሰሙበት ጊዜ ሊሆን ይችላል ስለዚህ ምንድነው የምታረጉት ጀርባዋን በደንብ ማሸት ወይም ማሳጅ ማድረግ ጀርባን በጣም በጣም ሴንሲቲቭ ቦታ ነው ብዙ ጊዜ አሁን ሌላው ችግር የሚሆነው ምንድነው በመተሳሰሙበት ወይም በመተተሻሹበት ጊዜ የቱ ጋር ልሻት የቱ ጋር ልንካት የሚለው ነገር curious እንድትሆኑ ሊያደርጋችሁ ይችላል ስለዚህ አሁን ይሄ እነዚህ ችግሮች እንዳይገጥሟችሁ ነው እነዚህ ምክሮች እየሰጣችሁ ያለሁት ስለዚህ እየተሳሳማችሁ ሊሆን ይችላል አንገቷን እየሳምካት ሊሆን ይችላል ስለዚህ ምንድነው የምታደርገው ጀርባዋን ቀስ ይያልክ ማሳጅ ማድረግ በእነዚህ ነገሮች ብቻ ራሱ ሴቷን እርካታ ላይ እንድትደርስ ማድረግ ትችላለህ ስለዚህ ወንዶች ሴትን ማርካት አልችልም የምትሉ ወንዶች በርግጠኝነት የምነግራችሁ እነዚህ ምክሮች ከተገበራችሁ በደንብ ሰክሰስፉል የሆነ ግንኙነት ማድረግ ትችላላችሁ ስለዚህ ጀርባዋን በደንብ ቀስ ይያልክ ይሄ እጆችን ሮቴት ይያርክ ወይም ቀስ ይያልክ ጣቶችን ዘርግተ ያሽከረከርክ ይሄ ሰርክል ነገር እየሰራ ማሻሸት በደንብ እንድትረካ ያደርጋታል እሺ እንግዲህ አብዛኞቻችን እንደምናውቀው ሌላው ከሴት ልጅ ወሳኝና መነካት ያለበት ቦታ ቅንጥሯ ነው ያንን ቦታ ግን እንዴት መንካት እንዳለባቸው አብዛኞቹ ወንዶች አያውቁትም ስለዚህ ያንን እንዴት መንካት አለብ ነው በተለይ በዚህ በቅንጥር አካባቢ ላይ ወደ 8000 የሚጠጉ ነርቭ ፋይበሮች አሉት ይሄ ደግሞ ምንድነው ከወንድ ልጅ የብልት ጫፍ ላይ ከሚገኘው ሁለት እጥፍ የበለጠ ነው ማለት ነው ስለዚህ ሞር እንግዲህ ይሄ ቦታ ምን ያህል ዴንጀረስ እንደሆነ ይሄን ቁጥር አይታችሁ መረዳት ትችላላችሁ
ስለዚህ እንግዲህ ሴቷ በመተነሳሳ ሰዓት የብለድ ፍሎ ወደ ቂንጥሮቿ በደንብ ስለሚሄድ በደንብ ቂንጥሯ በደም ይሞላል ማለት ነው። ስለዚህ ምንድነው የምታደርጉት? ቀስ ያዳችሁ በእጃችሁ በጣታችሁ የነካችሁት ምንድነው የምታደርጉት? ጫፉን ብቻ መንካት ሳይሆን ትንሽ ወደ ውስጥ ጠለቅ ብላችሁ ኃይል እየጨመራችሁ የተወሰነ ኃይል እየጨመራችሁ ማሻሸት በደንብ ትንሽ ጫን እንዲሁም ፍጥነቱን እየተቆጣጠራችሁት በደንብ ቶሎ ቶሎ እንዲሁም ትንሽ ዝግ ያረጋችሁ በደንብ ማሻሸት አለባችሁ ማለት ነው። ስለዚህ በጣም በጣም ይሄ ወሳኝ ቦታ ነው። እሺ ሌላው ወሳኝ ቦታ እንግዲህ ምንድነው? ይሄ የውስጠኛው ታፋዎቿ ናቸው። ይሄን ቦታ ደግሞ በጣም ስፔሻል የሚያደርገው ሌላኛው ተፈጥሯዊ ምክንያት ምንድነው? ለክሊቶሪሷ ወይም ለቂንጥሮቿ በጣም ቅርብ ስለሆነ ይሄንን ቦታ በደንብ በስግታ ቀስ ይያሉ ይሄ ጣቶችን ያሽከረከሩ ወይም ክብ እየሰሩ በደንብ ማሻሸት መነካካት እን በጣም በስሜት እንድትቀልጥ ያረጋታል። ስለዚህ ምንድነው የምታረጉት? ቀስ ይያላችሁ ወደ ብልቷ እየተጠጋ ብልቷን ሳትነካ፣ ምክንያቱም ካሁን ነካኝ ዛጋ ደረሰ ኦ ስትል በደንብ ሳትነካው ቀስ ይያልክ በደንብ እንድትቋመጥ ማድረግ ይቻላል ማለት ነው። ይሄንን በመታረጉ ጊዜ እንግዲህ ሴቷ አልጋ ላይ ተኝታ ከሆነ እግሮቿን ደግሞ ከፍ ፋርገ ቀስ ይያልክ ለታሻሸው ለተደባብሰው ትችላለህ ማለት ነው። ስለዚህ ዋናው ደግሞ ይሄንን በመተጠቀሙ ጊዜ እግሮቿ ታፋዎቿ መሃል በመታሻት ጊዜ ቅባት ነገር መጠቀም በደንብ ኦይሊ ነገሮችን ይሄ ለማሳጅ የተዘጋጁ ቅባቶችን በትጠቀሙ በደንብ የተሻለ ነው ማለት ነው። ሌላኛው እንግዲህ ምንድነው ሁላችንም እንደምናውቀው የጡቷ ጫፍ ነው። የጡቷ ጫፍ ላይ ኤክስትራ ኬር ወስደ ቀስ ይያልክ በእጆች በጣቶች ከመነካካት ጀምሮ በደንብ እስከመምጠጥ ድረስ መሄድ ያስፈልጋል። አብዛኞቹ ሴቶች እንደውም እንደሚናገሩት በተለይ መጀመሪያ የጡታቸውን ጫፉን እንዲሁም ጡታቸውን በመጠቡበት ጊዜ በደንብ አንድ ሌቭል እርካታ ላይ እንደሚደርሱ ይናገራሉ ማለት ነው። እሺ ሌላኛው ደግሞ ከንፈር ነው። ያው ከንፈር አብዛኞቻችሁ ለተሳሳሙ ትችላላችሁ። እንግዲህ በመተሳሳሙበት ሰዓት ግን በደንብ መሳም መቻል አለባችሁ። እንዲሁም መሳም ብቻ ሳይሆን ቀስ ያላችሁ በጣቶቻችሁ ከንፈሯን ማሻሸት እንዲሁም ምላሳችሁን አስገብታችሁ አፏ ውስጥ በደንብ ምላሳችሁን ያስገባችሁ በደንብ ሰርኩሌት ያረጋችሁ ምላሳችሁን በደንብ መዳበስ መቻል አለባችሁ። እንግዲህ ሌላውና የመጨረሻው ስቴፕ ምንድነው? ብልታችሁን አዘጋጅታችሁ ወደ ብልቷ ውስጥ ከማስገባታችሁ በፊት በደንብ በብልታችሁ ቂንጥሯ ላይ በብልታችሁ መምታት ወይም ማሻሸት። ይሄን በጣም በተለየ ኔ ቻናል ላይ ያሉ ሴቶችም ይሄን ነገር ሲደረግ ደስ ይለናል ስላሉ ይሄኛውም ሌላኛው ቤተር ወይ ነው። እንግዲህ የተወደዳችሁ ተመልካቾቼ ለዛሬ ያቀረብኩላችሁ ፕሮግራም የተከታተላችሁትን ነው የሚመስለው። ስለምትሰጡኝ መልካም ትብብር አመሰግናለሁ። ሐሳብ አስተያየት ጥያቄ ያላችሁ በቴሌግራም ላይ ልታገኙኝ ትችላላችሁ። የቴሌግራም ሊንኩን ከስር በዲስክሪፕሽን ላይም በኮመንት ላይም የማስቀምጥላችሁ ነው የሚሆነው። ስለዚህ በዛ እንገናኛለን ማለት ነው። በሌላ ፕሮግራም እስከምንገናኝ ድረስ ሰላም።